አቤት ፌስቡክ ዱቄት ሰብስቤያለሁ በነፋ እኮ። አሪፎችም አሉ፣ በብዛት ግን ኮልኮሌ ነው። አቤት ኮልኮሌ ልዋጭ ልዋጭ እያደረጉ መፖሸር ነበር። ላሱይ ሞንታኛ Oh bella ciao, bella ciao, bella ciao, ciao, ciao. Se quell'ire nasce in montagna, sotto l'ombra di un bel fior. ሆነኛ ትልከፊ እሺ አንቺ ዲካ አቤት ወይኔ ረብ እግዚአብሔር ተይ አይ መልሰልኝ ረጋቢያ እጭ ይሆንና ወራ ታብይ አዛ ምንድነው አዛ እሱ ለላቀና አስተምርሻለሁ ኦይ እኔ ገበያ ልሄድ እንጂ ልማር አልተሳፈርኩ ባክሽ ዝም በይ ፍልጥ ፍልጥ ማን ነው ፍልጥ አንቺ ብቻ ስታስጠላ እንዴ ዳር እንኳንኛ አልኩ እንደዛ ማማረሽ እንዴ ጅፍት ኪሎ ስንት ነው ያለው ምኑ ሁሉ ሁሉ እኔ እኮ ኪሎ ስንት ነው ያልኩሽ ላንቺ አይሸጥ እና ለማን ነው የኔ እናት አቤት አቤት ትላለች እንዴ ስታስጠላ እኔ ዳሩ እንኳንኛ አልኩ ብትስ ማን ይደርሻል በጣም ታገስኩሽ ፎከት ነውር ነው ባኪ ዘርበይች ነውር ፊት አቤት ማን ተራሽ አንቺ አዝክ እኔ በበኩሌ አልሳደብ ልትሳደብ የሚያምርሻል እንዴ አንቺ ራስ አበራ ነው ማረግሽ ድንጋይ አቤት አንቺ ልጅ ወጂ ሜንቶስ እና ኮካ አንድ ላይ ሲደረግ የሆነ ይፈነዳል ነው ይባላል። ጎበዝ ነው። ተማሪ ነኝ ሰራተኛ? ተማሪ ነኝ። የት ነው የምትማሪው? ትምህርት ቤት። ትምህርት ቤት። ጎበዝ። አንዳንድ ሰዎች አኪም ቤት ነው የሚማሩት ለዛ እንዴ የካቻ ሞተር ነው ይፋነክ እንዴ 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 ይሄም ሰማ ሞተር ነኝ ወዲያ እና እኔ ድምጽ ነው ወይስ ይሄን ድምጽ ማረከው አዲስ ሞተር እኮ ነው እንዴ ቆይ እጂ ምን ሆነሃል በዚህ ደሞ ደምን ንቃባ እንዴ እንቃባ ህንድና ፓኪስታን በምን ነው የጣሉት አንድ ባጃጅ ምላክ አታነብማ ምን ማለት ምን ጊዜ ኖሮ ታነባለ ሩዋንዳ እናቶች ሲናርገው እንዴ የታሪክ ጨርቆስ ውስጥ ይደገም ከታሪክ አንማረም እንዴ ምን ሆነ እዴ አዲስ ሞተር እና እኔ አረሉ እንዴ አጋዛው እንደውም ትዝካለ ማለት ነው ትዝካለ እኔ ምን አልኩ የጃፓን ሞተር ይሻላል ስለ አንተ የቻይና አልክ የቻይና ደግሞ ፍሬንስ ይያዝ ዱቄት ነው የሚሆነው ፔዳል ኦኬ አሽ ሻሩኬ ሻሩኬ ከራኒ ጋር ቸልቴ ቸልቴ ሩዝማ ስማ ጃንዋሪ ሙት የሞተር ዛሬ ገና ሰው አገኘ ምን አልክ እሚቀራ አጥፎ ሰው አገኘ ነው እ አንተ ግን እና አብዲ የቀች እንደሚል ያረፍክ ነው እንትለው